የሰማንያና ዘጠናዎቹ ትውልድ እንደማንኛውም አይነት ትውልድ አይደለም። ብዙ ነገር በፍጥነት የተፈራረቀበት ትውልድ ነው። ሳይንሱ፣ ፖለቲካው፣ የኢኮኖሚ ቀውሱ፣ ማህበራዊ ህይወት ግልብጥብጡ በድንገት የተዛነቀበት ትውልድ ነው። ብዙ የአኗኗር ባህሎች ወደ ግለኝነት ለመውሰድ መዳህ የጀመሩበት፣ መልካቸውንም በመገፍገፍ ባለመገፍገፍ መሃል እያጣጣሩ ያሉበት ጊዜ ላይ የተፈጠረ ትውልድ ነው። ጦርነት ሜዳ ላይ እንደበቀለች አበባ ልትመስሉት ትችላላችሁ። ይህ ትውልድ ትዝታዎቹ ስር የሰደዱ ናቸው። በትዝታ ማህደር ውስጥ የታተሙት ትውስታዎች የ100 ዓመት እንጂ የ10 እና የ20 ዓመት ፈጽሞ አይመስሉም። ቆይተው ለተፈጠሩት ታናናሽ የሀገር ልጆች ልጅነቱን ሲያስረዳ እጅግ የጥንት ሰው ያስመስለዋል። ከድንጋይ ዘመን ወደ ኢንዱስትሪ ዘመን እንደመዝለል ያለ ሽግግር በፊቱ የተካሄደበት ትውልድ ነው። እጅግ የሚደንቀው ነገር ደግሞ የዚህ ትውልድ ትዝታ የአንድ ሀገር ትዝታ ብቻ አለመሆኑ ነው። ዓለም አቀፍ ትዝታ ነው። ዓለም አቀፍ ልጅነት ዩኒቨርሳል ሚሞሪ የተጎናጸፈ ነው። እንዲህ በትንሹ ምንጽፈው ሳይሆን በሰፊው መጠናት ያለበት ትውልድ። ለማንኛውም ትንሽ ሙቀት ለመፍጠር ያህል ትንሽ ልበላችሁ። ይህ ትውልድ ልጅነቱን ከአፈር፣ ከውሃ፣ ከሳር፣ ከዛፍ፣ ከአበባ፣ ከዱር፣ ከገደል፣ ከሜዳ፣ ከወንዝ፣ ከተራራ፣ ከሸለቆ ጋር የተቆራኘ ነው። ከተፈጥሮ ጋር ሲጫወት ያሳለፈ ነው። ቢራቢሮንና ፉጌን ገላ ሜዳ ለሜዳ ያሯሯጠ፣ ፌንጣ በገመድ አስሮ ጀግንነቱን ያሳየ፣ በግና ፍየል ላይ ጋለበ፣ ወንዝ ወርዶ ገላውን የታጠበ፣ ወራጅ እየቀዘፈ የዋኘ፣ ከምንጭ ውሃ በእፍኙ የጠጣ፣ ዋልካ አፈር ጠፍጥፎ የበላ፣ ጭቃ አብክቶ ቅርጽ የነደፈ፣ በጭቃ የተጫወተ፣ በውስጡ የዋህነት ወንዝ የተኛበት ትውልድ ነው። ይህ ትውልድ የተፈጥሮን ጡት ያለ ከልካይ ተሻምቶ የጠባ፣ ተፈጥሮ ካበቀለቻቸው ፍሬዎች ሁሉ ያለ ፍርሃት የቀመሰ፣ አፈሯን የቃመ፣ ድንጋዩን የሳመ፣ ኩሬዎቿን የጠጣ፣ ግንድ ፍቆ ሙጫን ማር ነው እያለ ይበላ፣ እምቦጫ እንዳገዳ የኮረሸመ፣ እንጭጭ በቆሉ ጥሬውን የጋጠ፣ የአጋም፣ የቀጋ፣ የፕሪም፣ የኮክ፣ የኮሽም፣ የቁርቁራ፣ የዘይቱና የዋንዛ ፍሬዎችን ድንግልና በምላሱ የገረሰሰ፣ ሀገሩን በአፈርና በድንጋይ ሳይሆን በፍሬዋ፣ በቅጠሏ፣ በአበባዋ፣ በውሃ ጥፍጥና የሚያውቃት፣ አይኑን ጋርደው ቢጥሉት በንፋሱ ጠረን ብቻ ይችማ ሀገሬ ናት ብሎ የሚለያት፣ ውብ ሀገሬ ውብ ሀገሬ ባንቺ እኮ ነው መከበሬ እያለ ከአንጀቱ የዘመረ፣ ባንዲራ ፍቅር ስሜት ያለው፣ ለሀገሩ ድል ልቡን ሰቅሎ የደገፈ፣ እነ ኃይሌን፣ ቀነኒሳን፣ ጥሩዬን፣ ስለሺን መሰረትን በልቡ ያተመ፣ የዓለም ዋንጫን እንቅልፉን ሰውቶ እስከ ሌሊት የተመለከተ፣ አረንጓዴ ቢጫና ቀይ ቀለም ሌላኛው ስሙ የሚመስለው ስሜተ ስሱ ትውልድ ነው። ይህ ትውልድ በክረምት ዝናብ ራቁቱን የደነሰ፣ በረዶ ለቅሞ እንደ ቆሎ የቆረጠመ፣ የጭቃ ግድብ ገንብቶ የወረቀት መርከብ ያስጋለበ፣ ከጣሳና ከካሴት ክር ስልክ ፈብርኮ የተነጋገረ፣ በዴክር ዳስ ሰርቶ ሰርግ የደገሰ፣ ሄሊኮፕተርና ሽጉጥ በወረቀት የሰራ፣ በብርቱካን ቀለሃ ፊዮንዳ የተኮሰ፣ አመድ ነስንሶ ሰኞ ማክሰኞ ጉድጓድ ምሶ፣ ብይ ጓሮ ለጓሮ ተሽሎክልኮ አኩኩሉ የተጫወተ፣ ያለ አድሎ የተፈቃቀፈ፣ ያለ ጠብ የተዛዘለ፣ የሰፈሩ ልጆች ወንድም እህቶቹ ያደረገ፣ እንኳን ሰው ድንጋይ የሚናፍቀው እንኳን ሰው እርግብ ያለመደ፣ ቆርኪና ሴንተር የሚጫወትበትን ድንጋይ በመኝታው ስር የሚደብቅ፣ የቅልልቦች ጠጠሮቹን እንደ ጣቶቹ የሚሳሳላቸው፣ ከሙጃ የሙዚቃ መሳሪያ የሚፈረበርክ፣ መቦረቅ የሚወድ መፈንጠዝ የሚወድ፣ ጣም ያለው ደስታን መደሰት የሚያውቅ ጣፋጭ ትውልድ ነው። ይህ ትውልድ በአይን ፍቅር አይኑን ያቃጠለ፣ የፍቅሩን ፀሐይ በሩቅ የሞቀ፣ የምድሩን ስፋት የባህር ጥልቀቱን የሰማይ ርቀቱን ያህል አፈቅርሻለሁ ብሎ ደብዳቤ ጻፈ። በቀይ እስክሪፕቶ በጦር ተወግቶ ደሙን የሚያንጠባጠብ ልብ በመሳል የተካነ፣ የፖስታ ዲዛይን በመንደፍ የተጠበበ፣ ብልግናን የማያውቅ፣ ብልቱን ለሽንት ብቻ የተጠቀመ፣ ከተቃራኒ ጾታ ጋር ልዩ ቦታ መታየትን እንደ ኤድስ የሚፈራ፣ ሱሪውን 10 ቦታ የጣፈ፣ ከመላ ሰውነቱ ቂጡ ላይ ብቻ ልብሱ የሚያልቅበት፣ የሹራቡን እጅጌ የሚበላ፣ የፓስቲ ዘይት በሱሪው ኪስ እየተጋገረ በእናቱ የተገረፈ፣ መሮጥ የሚወድ መውደድ የሚወድ አፍቃሪ ትውልድ ነው። ይህ ትውልድ ግጥም በቃሉ የሚይዝ፣ ግጥም በቃሉ የሚያወርድ፣ ግጥም በቃሉ የሚያነበንብ፣ የደብተሮቹ ላይ የግጥም መስመር ሲሰርዝ ሲደልዝ የሚውል፣ ስዕል መሳል የሚወድ፣ ንድፍ መንደፍ የሚወድ፣ ሙዚቃ የሚያፈቅር፣ እስክስታ የሚወድ፣ ፊልም አሳዶ የሚመለከት፣ የፊልም ስክሪፕት በቃሉ የሚሸመድድ፣ የተመለከተውን ፊልም ለሰፈሩ ልጆች መልሶ የሚተውን፣
መተወን የሚወድ ቅርጽን መንደፍ የሚወድ መመራመር የሚወድ መፈታት የሚወድ ኤሌክትሮኒክስ ቃቃ ፈታቶ በአባቱ የተገረፈ ለጥበብና ለምርምር ልዩ ልብ ያለው ተራማጅ ትውልድ ነው። ይህ ትውልድ ሩቅ አገር መጓዝ ሚናፍቅ መኪና ተሳፍሮ ሀገር የሚናፍቅ ከተራራ ማዶ ስላሉት ተፈጥሮች የሚራብ ፀሐይ አድራ ከምትመጣበት አድማስ መሄድ ሚናፍቅ በትንሽ በትልቁ እናቱ ጋር የሚጋጭ እናቱ ለአባቱ አጋና የምትከሰው በተደጋጋሚ ቤቱን ለቅቄ እጠፋላችኋለሁ ብሎ የዛተ በተደጋጋሚ ራቴን አልበላም ብሎ ያኮረፈ ማታ በመኝታው ያጉረመረመ መታሰርንና አንድ ቦታ ረክቶ መቀመጥን ማይወድ ትውልድ ነው። ይህ ትውልድ የራሱን መጫወቻ በራሱ እጆች ተጣቦ የሚፈጥር ቆርኪ ቀጥቅጦ ዋንጫ የሚሰራ ሽቦ ቆልምሞ መኪና የሚገጣጥም ላስቲክ ሰብስቦ ኳስ የሚሰፋ በራሱ እጆች ደስታውን የሚፈልግ ያለ ሞባይል ያለ ኢንተርኔት ያለ ፌስቡክ ያለ ዩቲዩብ ያለ ቲክቶክ ያለ ኮምፒውተር ያለ ግል ንብረት ዓለምን የሚያውቅ መረጃ እንደ ወርቅ የሸጠ መረጃ እንደ ወርቅ የገዛ ለእውቀት ትልቅ ምኞት ያለው መስማት የሚወድ ማየት የሚወድ መጠየቅ የሚወድ የተወለደበትን አካባቢና ያደገበትን ዕውቀት በቂ መስሎ ማይሰማው አስተማሪዎቹን የሚፈራ አስተማሪዎቹን የሚያከብር አስተማሪዎቹን የሚተማመን ትምህርት ቤቱን የሚናፍቅ ሲያድግ ዶክተር ኢንጂነር ፓይለት መሆን የሚፈልግ በእጅጉ መንቃት የሚሻ ትውልድ ነው። ይህ ትውልድ በተለያየ ሀገር ሰፈር ባህል ወግ ስርዓት ፖለቲካ ውስጥ ተበታትኖ ቢያድግም የጋራ ትዝታ አለው። ከአንዱ ህዝብ በደረቱ ተደፍቶ እንደጠጣ ሁሉ የጋራ መልክ አለው። በጋራ የሚስቅበት በጋራ የሚተክዝበት በጋራ ወይ ጉድ የሚልበት የትዝታ ማዕከል አለው። ፊልሞቹ መጽሐፍቶቹ ዘፈኖቹ መዝሙር ቴሌቪዥን ዝግጅቶች ጨዋታዎች ተንኮሎች የጋራ ናቸው። ይህ ትውልድ በአንድ ቤት በአንድ እናትና አባት እንዳደገ ትውልድ ሁሉ የጋራ ስሜት አለው። የእገሌ ልጅ ሳይባል በሁሉም እናትና አባት ተቆንጥጦ አድጓል። ከሚለብሰው ከሚበላው ከሚጠጣው ከሚጫማው ነገር ጀምሮ በልቡ ውስጥ እስከሚመላለሰው ሐሳብ ድረስ በጋራ ቀጭን ገመድ ተዛምደዋል። የሚፈራውና የሚያፍረው የጋራ ሴት አለው። ይህ ትውልድ ጀብዱ የተሞላ ትውልድ ነው። በዚህ ትውልድ እኮራለሁ።